በሽፍትነት የተሰማሩ ግለሰቦች ከፍተኛ ማህበራዊ ቀውስ እየፈጠሩ መሆናቸውን ከዞኑ ኮማንድ ፖስት አመራሮች ጋር የተወያዩ የግልገል በለስ ከተማ ነዋሪዎች ገልጸዋል። ነዋሪዎቹ እንዳሉትም ሽፍቶቹ በየጊዜው የግፍ ግድያና እንግልት በህዝቡ ላይ እየፈጸሙ በመሆኑ በሰላም መውጣትና መግባት እንዳልቻሉም ተናግረዋል። በከተማም ሆነ በዙሪያው ተንቀሳቅሶ ለመስራት መቸገራቸውንም ገልጸዋል። የከተማ አስተዳደሩ የህዝቡን የሰላም ጥያቄ አልመለሰም፣ ከቻግኒ ግልገል በለስ መንገድ የደህንነት ጥበቃ ይደረግለት የሚል ሀሳብም ሰንዝረዋል። አካባቢው ኮማንድ ፖስት ከህዝቡ ጋር በጋራ መስራት አለበት፣ ሽፍቶችንም መያዝና ተጠያቂ ማድረግ ይኖርበታል ሲሉም ጠይቀዋል። በምሳሉ እግዚአብሔር የፈጠረን እግዚአብሔር ውስጥ ደን በሰው እጅ ያንጥፋ ነው ሰው አላያም ደግሞ እነሱ የሚቸግራቸው ነገር ካለ አብረን እንተጋገዝ፣ መስመሩን ከእነሱ ጋር ሆነና ይምሩን። ይሄ ነው ህዝቡ አለው። ጠላ ቤት ስንከፍት ጠላ ቤት ገብቶ በካራ እያንገራገረ ጠላ ጠጥቶ እየሄዱ ነው። ሱቅ ላይ እየገባ እየለበሰ እየሄደ ነው። ሆቴል እየገባ እነዚሁ እየበላ እየጠጣ መንግስት ያላችሁ ትክፈላችሁ እየተባልን ነው። አለመስራትም ይሻለናል። ይኸውም ቤታችን መጧል፣ እየሞትን ነው። ሁለት ዓመት ጨርሷል። ሁለት ዓመት የመኸር ጊዜ አልፏል። ሶስተኛ ዓመት የመኸር ጊዜ ሲመጣ ከብቱ፣ ዶሮ፣ ፍየሉ፣ በጉ ተወሰደበት። ምን ይበላል? መንግስት እየቀለበ እስከ መቼ ነው የሚዘልቀው? የዘንድሮ መኸር ጊዜ ካለፈ በኋላስ ምንድን ነው? እርስ በርስ መበላላት አይመጣም ወይ? የመተከል ዞን ዋና አስተዳዳሪ አቶ ጋሹ ዱጉዛ እንዳሉትም በየጊዜው በንጹሃን ዜጎች ላይ የሚፈጸመው ግድያ ለሰው አእምሮ የሚከብድ ተግባር ነውም ብለዋል። በቀጠናው የተደቀነው ፈተና ከባድ ቢሆንም በጋራ ተናቦ መስራትና ችግሩን በዘላቂነት መፍታት ተገቢ ነውም ብለዋል። የንግድ እንቅስቃሴዎችን ማቆም ለሌላ ረሃብ መጋለጥ በመሆኑም ሁሉም ወደ ስራው እንዲመለስም መክረዋል። በተመሳሳይ የክልሉ ጸጥታና ደህንነት ቢሮ ኃላፊ አቶ አብዮት አልብሮ በበኩላቸው ከህሊና በላይ የሆነው የንጹሃን ግድያም ሁሉንም ያሳዘነና እንቅልፍ የነሳ ተግባር ስለመሆኑም ተናግረዋል። አርሶ አደሩ ዛሬ ወጥቶ እርሻው በሰላም ወጥቶ በሰላም መግባት ካልቻለ፣ በጊዜው ሂዶ እርሻውን ካላረሰ፣ ነጋዴው በጊዜው ወጥቶ ሂዶ የንግድና ስራውን ካላከናወነ አጣት ፍር ቁጭ ብለን ቀጥ የሚመጣ ረሃብ ግን ሁላችን ነው የሚጨርስ። አማረጠንም ዛን አማረጠንም። ይሄ ነው አሁን ትልቁ መረዳት ያለብንና ተሯሯጥን መስራት ያለብን ብለን የምናስቀምጠው ነገሮች በእነዚህ ነገሮች ላይ ነው ለይተን በደንብ መስራት ያለብን። ይሄ ጉዳይ እኛ እንቅልፍ ነስቶናል፣ መከላከያውም እንቅልፍ ነስቶታል። ስለዚህ ህብረተሰቡ ቢቆጣ ቢያዝን እና ቢበሳጭ ቢያነባ ተገቢ ነው። ለምን እስከ መቼ የሚለው ነገር ማለት ነው። ይሄ ጥያቄ ትክክለኛ ጥያቄ ሊሆን ይችላል። ምላሽ የምናገኘው ግን በምን አይነት መንገድ ነው? ማህበራዊ ተቋማትን በመዝጋት ነው ወይ? ሌላ ለጠላት ደስ የሚለው ነገር በመፈጸም ነው ወይ የሚለው ነገር ነው ትንሽ እኛም ያሳሰበን። ከፍተኛ የኮማንድ ፖስቱ አመራር ብርጋዴር ጀነራል ነገሪቶ ሊና በበኩላቸው በተወሳሰበ ችግር ላይ ችግር በመደራረብ መፍትሄ ማምጣት እንደማይቻልም ገልጸዋል። በመሆኑም ማህበረሰቡ ከስሜት በመውጣት እለታዊ ስራውን ማከናወንና ወደ ሰላማዊ እንቅስቃሴው መመለስ እንዳለበትም መክረዋል። ሰላምና መረጋጋት እንዲፈረጥም የተቋቋመው ኮማንድ ፖስትም ከህዝቡ ጋር በጋራ ይሰራልም ብለዋል። ችግሮች በተደራረቡበት፣ ሞት በተፈጠረበት፣ ንብረት በወደመበት፣ ሌላ ንብረትን በማውደም ሌላ ነፍስን በማውጣት ሌላ ሞትን በመጨመር ምናመጣ ፋይዳ የለውም። ማህበረሰቡ ተረጋግቶ እለታዊ ስራውን መስራት ይፈልጋል። ሰላም ነው የሚፈልገው። ህዝቡ ለዚህ ለሰላም ሁኔታ ተባባሪ መሆን መቻል አለበት። የሃይማኖት አባቶች፣ ተሰሚነት ያላቸው ግለሰቦችና የሀገር ሽማግሌዎች ማህበረሰቡን በማረጋጋት የንግድ እንቅስቃሴን ለማስጀመር የቤት ስራ ወስደው መክረዋል።